ወደ ተመልካቾቻችን እንደምን ሰነበታችሁ እንደምን ከረማችሁ አሁን የዕለተ ረቡዕ ፕሮግራማችን ተጀምሯል በእማማ ሚዲያ በእማማ ቲቪ በወንጌላ ፍሬንድ ፌስቡክ ላይ ነው ይስማ ከሆነ ይስማል በሉ ድምጽ ከተሰማችሁ ይስማል በሉ ከተሰማችሁ ይስማል ብላችሁ ጻፉልኝ ይስማል ብላችሁ ጻፉልኝ ከደሙ ከመስራ ከመራ ከሰሜን ከደሙ አየራ ሲላቆ ወደ ተመልካቾቻችን እለተ ረቡዕ ፕሮግራማችን አሁን ጀምረናል እንኳን አደረሳችሁ የቅዱስ ገብርኤል ረድኤት በረከት በእኛ ላይ ይደር የቅዱስ ገብርኤል ወርሃዊ በዓላችን ነው በረከቱ ይደርባችሁ አሁን የገባችሁ ሼርና ላይክ አድርጉ የገባችሁ ሼርና ላይክ አድርጉ በእማማ ሚዲያ በእማማ ቲቪና በእማማ ሼር አድርጉት አንድ ጊዜ ሼር አድርጉት የገባችሁ ሼር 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 ላይክ አድርጉት ዋይበሉ ዋይበሉ አልቅሱ ነው የዛሬው ትምህርታችን ሱባኤ ስለሆነ ምህላ ስለሆነ ዋይ ለሉ አልቅሱ ነው የዛሬው ትምህርታችን እንደ እግዚአብሔር ፈቃድና እንደ እግዚአብሔር ቸርነት የምንማርበት የዛሬው ሱባኤ መልእክት ነው ሁላችሁም ገባ ገባ ብላችሁ ሼርና ላይክ በማድረግ ላልሰሙ አሰሙልኝ ላልደረሳችሁ አዳርሱልኝ ሁላችን ማልቀስ መጸለይ ስላለብን ወጥ የዛን ጊዜ አዎ አንደ በስ ይዘርታ መግቢያ መውጫ ሲጠፋ አዎ ዛሬ ነው ማለት ዛሬ ነው መጸለ ሁላችን ገባ ገባ በሉ አዎ አጣን በግራ አድቃን በቀኝ ሲቆም እናቶቼ አባቶቼ እህቶቼ ወንድሞቼ እንግዲህ 100 ሺህ ለመሙላት የእማማ ሚዲያ 100 ሺህ ለመሙላት ዘመቱ 100 ሺህ በሁለት ሰዓት 100 ሺህ መሙላት አለበት አዎ 100 ሺህ ሰብስክራይብ መገኘት አለበት በዩቲዩብ ላይ ሰብስክራይብ በታደርጉ ኦንላይን በመስራት ትብካይ ታገኛለህ እናቶች አባቶች እህቶች ወንድሞች በርቱ አትደከሙ
የቅዱስ ገብርኤል ረድኤት በረከት ያሳድርባችሁ። ዕለተ ረቡዕ ቀጥታ ስርጭታችን በእማማ ሚዲያ፣ በእማማ ቲቪ፣ በወንጌል አራፊ ፌስቡክ ላይ አሁን በቀጥታ እየተላለፈ ነው ያለው። እንዲሁም ደግሞ ማታ ዛሬ ማታ ረቡዕ ማታ ከሁለት ሰዓት ተኩል እስከ ሶስት ሰዓት በኢቲቪ ወይም በኦርቶዶክስ ተዋህዶ ቤተክርስቲያን ቴሌቪዥን ላይ እናቀርባለን የእማማ ሚዲያ ፕሮግራም። ነገ ሐሙስ ደግሞ ከዘጠኝ ሰዓት ተኩል እስከ አስር ሰዓት ይቀርባል። ስለዚህ እሱን እንድትከታተሉ በቤታችሁ ሆናችሁ ኦቲሲ ላይ ረቡዕ ማታ ከሁለት ሰዓት ተኩል እስከ ሶስት ሰዓት፣ ሐሙስ ከዘጠኝ ሰዓት ተኩል እስከ አስር ሰዓት ይቀርባል። የምናቀርበውን ፕሮግራም ወይም ስብከት እንድታዳምጡ እንድትከታተሉ ጋብዛለሁ። በእውነት ደስ ይላል። እግዚአብሔር የተመሰገነ ይሁን። የማህበሩን ድጋፍ በስክሪኑ ላይ የሚዞርላችሁ ነው። ስክሪኑ ላይ በፊት ለፊት እየዞረ ነው። በስክሪኑ ላይ በፊት ለፊት እየዞረ ነው ያለ። ስለዚህ ስክሪኑ ላይ ማድረግ ትችላላችሁ። እሺ፣ መዝሙሩ ይበቃናል። እናመሰግናለን። መዝሙሩ ይበቃናል። አሁን እንደ እግዚአብሔር ፈቃድና ቸርነት ሁልጊዜ እንደምናደርገው የእግዚአብሔር ፈቃድና ቸርነት በሚሆንበት ሰዓት መስማት ያለብንን እንሰማለን ማለት ነው። ሁልጊዜ ለመስማት ብቁ ነገር ያስፈልጋል። ለመስማት መዘጋጀት ያስፈልጋል። ካልሰማን አንድንም። ለዛ ደግሞ የእግዚአብሔር ፈቃድ ሲሆን ነው። ስለዚህ የምታዳምጡኝ የምትሰሙኝ ሁላችሁም የእግዚአብሔር ፈቃድ ይሆነላችሁ። እኔንም እንድናገር እግዚአብሔር ስለፈቀደልኝ፣ እናንተንም እንድሰሙ እግዚአብሔር ስለፈቀደላችሁ እግዚአብሔር ይመስገን። በጸሎት እንጀምራለን ማለት ነው። አባታችን መድኃኒታችን ኢየሱስ ክርስቶስ ወይ አንተ ቸር መሐሪ ይቅር ባይ ነህ። የእኛ ኃጢአት ቢበዛም በደላችን ቢበዛም አንተ ቸር መሐሪ ይቅር ባይ ስለሆንክ ይቅር በለን። የአባቶቻችንን የእናቶቻችንን ጸሎት ስማ ጌታ ሆይ። በጠዋትም በማታም የሚደረገው ምህላ፣ ጸሎት፣ ንስሐ፣ እርቅ ይህ ሁሉ በአንተ ፊት ተቀባይነት እንዲያገኝ አንተ እርዳን። ከጥላቻ አውጣን። ከመጥፎ ሥራ አውጣን። ከኃጢአት መልስ መሐሪ ነህ፣ ይቅር ባይ ነህ። አንተ በቸርነትህ ማረን፣ ይቅር በለን፣ እራራልን፣ ከክፉ ነገር ሁሉ ሰውረን፣ አድነን። አዎ አድነን። በየሆስፒታሉ የተኙትን በየእስር ቤት ያሉትን አንተ ጎብኛቸው፣ በቸርነትህ ጎብኛቸው። እኔንም ኃጥእ ባሪያህን ገብረ መስቀልን አንደበቴን ክፈትልኝ፣ ለሚሰሙትም ዓይነ ልቦናቸውን አብራላቸው። ጌታ ሆይ ማረን፣ እራራልን፣ ይቅር በለን። አሜን። ስማን። አቡነ ዘበሰማያት አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግሥት ትምጣ፣ ፈቃድ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራ ስጠን ዛሬ። በደላችን ሁሉ ይቅር በለን እኛን የበደሉ ይቅር እንደምንል። አቤቱ ወደ ፈተናም አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ ሕማፅንሽ ፍሬ የተባረከ ነው። ጸጋን የተመላይ ቅድስት ሆይ ደስ ይበልሽ፣ ደስ ይበልሽ፣ ደስ ይበል። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምን ኃጢአታችንን ያስተሰርይልን ለዘለዓለሙ አሜን። በስመ አብ
ووالد ومنفس قدوس أهدو أملاك آمين بسم آب ووالد ومنفس قدوس أهدو أملاك آمين كارتون لين يالو أملاكاتشن مدينتاتشن يسوس كرستوس يشرناتون سراي سرال عندمن والاچو እንደታመሻችሁ እንደምን ከረማችሁ እግዚአብሔር ይመስገን በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የሃይማኖት ዕውቀት ማስፋፊያ ማህበር ከዛሬ 40 ዓመት በፊት ጀምሮ እስካሁን ድረስ ያልተቋረጸ ጸሎት አለ ይህ ሱባኤ ይህ ጸሎት የተጀመረው በ19 71 ዓመተ ምህረት እኔ አገልግሎት ስጀምር በመህላ በጸሎት በቀደር ጥምቀት በትንቢት በእንደዚህ ነው እንግዲህ የጀመርኩት ማለት ነው እስካሁን ድረስ ግን አገልግሎት ላይ አለ የሃይማኖት ዕውቀት ማስፋፊያ በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የሃይማኖት ዕውቀት ማስፋፊያ ማህበር ደግሞ እንግዲህ 39 ዓመቱን አክብሯል ማለት ነው እና እንግዲህ ይሄን ያህል አመት ከጾም ከጸሎት ከመህላ ከመጽዋት አልተለየንም እግዚአብሔር ይመስገን ይህን ፈቃድ ለሰጠን እግዚአብሔር ክብር ምስጋና ይድረሰው እንደኛ ፈቃድ ሳይሆን እንደ እግዚአብሔር ፈቃድ እንደሱ ቸርነት እንደ ድንግል ማርያም አማላጅነት እዘደርሰነ ዋይ በሉ አልቅሱ እኛ የጎደለብን ነገር የለም እግዚአብሔር የተመሰገነ ይሁን የጎደለብን ነገር የለም ማን ስለያዝ እግዚአብሔርን ስለያዝ ማን ስለያዝ ድንግል ማርያምን ስለያዝ ማን ስለያዝ ቅዱሳን መላእክትን ስለያዝ የጎደለብን አንዳሽ ነገር የለም እናቶቼ አባቶቼ እህቶቼና ወንድሞቼ ያመነ ይደረግለታል የለመነም ይሰጠዋል የፈለገም ያገኛል ለምታደርጉ ስጦታ ሁሉ እግዚአብሔር ይስጥልን በእውነት እንግዲህ የባንክ ቁጥራችን ይኸው ባንክ ስልክ ቁጥራችን ይኸው ሁሉንም በዚህ በስክሪኑ ላይ በሚዞረው አይታችሁ ደውሉ ጥያቄ ጠይቁ አድርጉ አዎ የሱባኤው አትርሱ እንግዲህ የመጨረሻው ነው አንድ ቀን ያላችሁ ነገ ስለዚህ የመጨረሻው ነው እስካሁን ላደረጋችሁት እግዚአብሔር ይስጥልን ለምታደርጉም እግዚአብሔር አሳባችሁን እግዚአብሔር ይፈጽምላችሁ ዘር ከናንተ ጋር ይሁን እንግዲህ ዛሬ ቀደም እንደነገርኳችሁ የምንማርበት ዋይ ዋይ ያላችሁ አልቅሱ ነው ዋይ ዋይ ያላችሁ አልቅሱ ነው ርሳችን ይሄ ነው ይሄን የምናገኘው ያዕቆብ መልእክት ምዕራፍ 4 ቁጥር 9 ላይ ነው ያዕቆብ መልእክት ምዕራፍ 4 ቁጥር 9 ላይ እንዲህ ይላል እግዚአብሔር ቃል ተጨነቁና እዘኑ አልቅሱ ሳቃችሁ ወደ ሐዘን ደስታችሁም ወደ ትካዜ ይለወጥ ይላል ለምንድን ነው እንዲህ አለው ያዕቆብ ተጨነቁና እዘኑ ሳቃችሁ ወደ ሐዘን ደስታችሁም ወደ ትካዜ ይለወጥ ለምን ስለራበን ስለጠማን የርስ በርስ ጦርነት ውስጥ ስላለን መከራ ውስጥ ስላለን ቅዱስ ሲኖዶስ ባወጣው መመሪያ መሰረት ከህዳር 15 እስከ ህዳር
21 درس لسبات كان باباساتو ليقاونتو مناكوساتو سنبت برتم يتمزمرانو مئمنانو كلهم طوات ماتا ببيت كريستيان يسبسبو بطوات بكيدان بماتاو بسرك صلوات يسبسبو بلاو بماوج قدوس ينودوس عبالا يا قدوس ينودوس عبالاتم ليقانا باباساتو بمنبره باترياريك قدستا قدوسان دنجل مريم بيت كريستيان تسبسبو እየመሩ ነው ያሉት እየተከታተላችሁ ነው ያላችሁት እኔና እናንተ ደግሞ በየአጥቢያ ቤተ ክርስቲያን እየተሰበሰብን እያለቀስን ነው ያለነው ይሄን ያልቻሉም በየቤታቸው በየስል ቤታቸው እየወደቁ እያለቀሱ ነው ያሉት ሶስት ነገር ስለምናካሄድ ቅዱስ ያዕቆብ ያለው ይሄንን ሶስት ነገር አንድ ንስሐ ንግባ ሁለት እንታረቅ ሶስት እናልቅስ ነው ሶስት ነገሮች ናቸው የሚካሄዱት ያሉት ይሄን አርጋቸዋል ከጠረፍ እስከ ጠረፍ ከዓለም ዳርቻ እስከ ዓለም ዳርቻ ያላችሁ ምእመናን አማኞች ክርስቲያኖች ይሄን አርጋቸዋል መጀመሪያ ኃጢአታችሁን መናዘዝ ንስሐ መግባት ሁለተኛ ሁለተኛ ደግሞ መታረቅ ጥላቻን ማራቅ አንተ ኦሮሞ አንተ ትግሬ አንተ አማራ አንተ ጉራጌ እንትና ተባብለን ጥላቻን አንግበን መቆም የለብንም በእግዚአብሔር ፊት ጥላቻን ማራቅ በምን በእርቅ በምን በሰላም በምን በፍቅር ይቅር ለእግዚአብሔር ካልተባባል አይሰማን ይቅር ለእግዚአብሔር ትቻለው ብላችሁ ነው መቆም ያለባችሁ ንስሐ ከገባችሁ ኃጢአታችሁን ከተናዘዛችሁ ኃጢአታችንን ከተናዘዝን ንስሐ ከገባን ዋይ ዋይ ያል ካለቀስን ከጮህን እርግጠኛ ነኝ እግዚአብሔር ይሰማናል ይቀበለናል ይሄ ሰባት ቀን የእርቅ የሰላም የፍቅር የነሳ ጊዜ ከሆነ አው በቀጨኔ ምራፈ ቅዱሳን ሰገነት ቅድስት ኪዳነ ምሕረት ከሌሊቱ ጀምረን እስከ 6 ሰዓት ከቀኑ ድረስ እሁለት የዋለው ያ ሁሉ ህዝብ ቀደር ሲጠመቅ ነው ምሳሌ ሲገባ ነው የተጣላው ሲታረቅ ነው የዋለው እስከ 6 ሰዓት ድረስ በቀጣ ስርጭት አይታችሁታ የተጣላው ታርቆ ንስሐ ገብቶ አበስ ገበርኩ ይፍቱኝ አባቴ ብሎ ኃጢአቱን ተናዞ አሁን እየጸለየ ነው ያለው ሸክሙን አራክፎ እናንተ ሸክም የከበዳችሁ የማቴዎስ ወንጌል ምዕራፍ 11 ቁጥር 28 እናንተ ሸክም የከበዳችሁ ኑ ወደኝ እኔ አሳርፋችኋለሁ ቀንበሬ ልዝብ ከሸክም ቀሊል ነው ኑ አሳርፋችኋለሁ አሁን ለማረፍ ጧት ማታ ህዝቡ ተሰብስቦ ከካናቱ ጋር እያለቀሰ ነው ያለው አልቅሱ ወይ በሉ እንዲላ በተለይ ጸሎት የማይገባችሁ ስጦታ የሌላችሁ ያዕቆብ 5 ቁጥር 11 በደንብ አንብቡ ያዕቆብ 5 ቁጥር 11 ላይ እንዲላ አሁን እናንተ ባለጠጎች ይላል አሁን እናንተ ባለጠጎች ስለሚደርስባችሁ ጭንቅና ዋይ ስለሚደርስባችሁ ጭንቅ መከራ ዋይ ዋይ ያላችሁ አልቅሱ ብራችሁ ዝጓል ወርቃችሁ ዝጓል ልብሳችሁ ብልበልቶታል እሱ ምስክር ይሆንባችኋል ብዙዎቻችሁ የተጨነቃችሁት
ለሀብታችሁ ነው ለንብረታችሁ ነው ለሚጠፋ ንብረት ነው የተጨነቃችሁ ብዙዎቻችሁ የተጨነቃችሁ ወርቄ ጠፋ ብሬ ጠፋ ቤት የፈረሰ መኪና የተቃጠለ ለሚጠፋ ነገር ነገ ለምናገኘው ነገር ነው የተጨነቃችሁት ግን አሁን ዓለም ተጨንቃለች ዓለም የተጨነቀችው በጦርነት ሰውን ሰው ያፈረሰ ወንድም ወንድሙን እየገደለ የማይተካ ሰው እየፈረሰ የማይተካ ሰው እየሞተ ንብረት ይተካል ሀብታሞች አትጨነቁ ለገንዘብ ለሀገሩ ተጨነቁ ለሚረክፈው ለሚሞተው ሰው ተጨነቁ ለሚረክፈው ሰው ተጨነቁ አይተካምና ንብረታችሁን ነገ ታገኙታላችሁ ንብረታ የጠፋው ነገ ይተካል ሰው ነው የማይተካው ሰው ነው የማይገኘው ስንት ህፃናት ሞቱ ስንት እናቶች ሞቱ ስንት እህቶች ሞቱ ስንት ወንድሞች ሞቱ ስንት ሰው የረገፈ ነው ያለው በማያውቀው ዳ ባልበላው ዳ በማያውቀው ነገር በመጥፎ ትርክት እስቲ ተመልከቱ እስቲ ዘኑ ወገኖች እስቲ ዘኑ ሀገሪቱ እንዳትፈርስ ሀገሪቱ እንዳትጠፋ እዘኑ ምን ባላው እንዳናጣ ምን ተጣው እንዳናጣ መክሰፍቱ በዛ ዋይ በሉ አልቅሱ ኮሮና በሽታው ወባ በሽታው ድርቁ ረሃቡ ስደቱ መፈናቀሉ ጦርነቱ ዋይ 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 አሰኝ ሰውና እግዚአብሔር እኮ ተጣላ በሉ እንታረቅ እንዲህ ይላል ሮሜ ወደ ሮሜ ሰዎች ምዕራፍ 12 ቁጥር 15 ሮሜ ምዕራፍ 12 ቁጥር 15 ላይ እንዲህ ይላል ደስ ከሚላቸው ጋር ደስ ይበላችሁ ከሚያለቅሱም ጋር አልቅሱ ደስ ከሚላቸው ጋር ደስ ይበላችሁ ስለተፈወሱት ስለዳኑት በነሳ ስለተፈወሱት አዎ ሞተው ስለተነሱት ጠፍተው ስለተገኙት ደስ ይበላችሁ ከሚያለቅሱ ጋር አልቅሱ ርዋቸው የሚበሉት አጥተው ከሚያለቅሱ ጋር ራቁታቸው መንገድ ላይ ለተኙ በማያውቁት ነገር ስለሞቱ ደማቸው በከንቱ ስለፈሰሰ ከሚያለቅሱ ጋር አለቅሱ ከሚርባቸው ጋር ተራቡ ከሚጠማቸው ጋር ተጠሙ ከተራቆቱ ጋር ተራቆቱ ከተጨነቁት ጋር ተጨነቁ ቤት እንደሌለው ሆነው አገር እንደሌለው ሆነው ስደተኛ ሆነው በመከራ ይወደቁ ቤታቸው የፈረሰ የተፈናቀሉ እርስ በርስ ግድያ ሚስት ባል ልጅ ቤተሰብ እየተጋደለ ዋይ በሉ ለዚህ ነው ይህን ክፉ ዘመን እንዳናይ ጌታ ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 23 ቁጥር 28 በደንብ አንብቡት የማቴዎስ ወንጌል ምዕራፍ 23 ቁጥር 28 በደንብ አንብቡት ጌታ ኢየሱስ ክርስቶስ ወደ ቀራንዮ መስቀሉን ተሸክሞ ሲወጣ ብዙ የእስራኤል ሴቶች የኢየሩሳሌም ልጆች የሚያለቅሱ ነበሩ ተከትለው የሚያለቅሱት ለት ነበሩ ያላቸውን በደንብ እዩ ለኔስ አታልቅሱ አለ ጌታ ለኔ አታልቅሱ ዳሩ ግን መካኖችና ያልወለዱ ማህፀኖች ያላጠቡ ጡቶች ብፁዓን ናቸው
يميلوبت جيزيه انهو يمت علنا لراساتشو للجوتشاتشو عالكسو على يدنجل مريم لجي يسوس كرسوس لراساتشو للجوتشاتشو عالكسو سماتشو سماتشو ناتوش ያልወለዱ ማህፀኖች ብፁዓን ናቸው ለኔ አታልቅሱ ጨካኞች ይመጣሉ ክፉ ዘመን ይመጣል ለራሳችሁና ለልጆቻችሁ አልቅሱ ዛሬ ለኔ ዋይ ዋይ ያላችሁ አታልቅሱልኝ አዎ ዋይ ዋይ ያላችሁ አታልቅሱልኝ ብሎ ነበር የነገራቸው እስቲ ተመልከቱ ያልሰማኑ አለ ያላየኑ አለ ያልደረሰብን ጉድ አለ ዋይ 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 ያላችሁ አልቅሱ ስለዚህ ኢየሱስባይ እንዳያመልጣችሁ ኢየሱስባይ እንዳያመልጣችሁ سكاي عندي من لك أسو أنباو كذابو حالا دمو يقوى مال مالتا يدل دقمو كهاي أولا جمرو سكاي تاسا ساي سبات درس دقمو ماتا ماتا نو خلت يمهونو كرتو ماتا ماتا عرباكن ماتا ماتا دمو عرباكنو سكاي تاسا ساي سبات ماتا ماتا بيتن يوم قدام بيتن يوم بيتا كرسيان بيتن يوم بوتاوانن ماتا ماتا يكتلال واي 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 نلال انشو حالا ودمان ودك زيابير توبيا تابس ادوك زيابير توبيا جوتشوان ودك زيابير تزرق قال يسامانال انزرق قال انشو حالا سلزن ناتوچي عباتوچي هتوچي واندموچي كفو مكراو سكعو شكرو اسكال فدرس النس اللي واي نبال نسان نقبا النتارك تلاتشان النارك نقبابا سلزيخ يتشن ملكتنو زاري ماستلال في اللاتشو لاباتوش عطرسون عطرسو ترسون بالو دوشن اردو يتكسان سرو مناسا ياتشو مناستلال في اللاتشو كلو دهوتشو بيتكرسيان دهوتشو سوش يتكاناتشو إنما ناچو مرتن ودن ناندا سنناس تلال فلاچو تتاكمو باچوشي تتاكمو با تتاكمو با تيهن جيزيه تتاكمو با جيزيه ورقنو تتاكمو با إني نانتن دت تتاكمو نو مدهكمو لراسي عدل نانتن دت تتاكمو ساميوش ان دت تتاكمو ممانا ان دت تتاكمو منقس سميات ان دت تقابو نو يني دكا زاهر اسمان የሰማኑን በልቦናችን ያሳድርብን የቅዱስ ገብርኤል ተራዳይነት የድንግል ማርያም አማላጅነት አይለየን ለዛሬው በዚህ ፈጽም ያለው የሚቀጥለው አርብ በቀጥታ ስርጭት ንክስ ህዳር ጽዮንን በቀጥታ እናሳያችኋለን።